1500 በላይ የሚሆኑ የህብረተሰብ ክፍሎችን ተጠቃሚ የሚያደርግ ነው የተባለው የከተማ ልማታዊ ሴፍትኔት ማስጀመሪያ መርሃ ግብር በሚዛን አማን ከተማም በይፋ ተጀምሯል። የሚዛን አማን ከተማ አስተዳደር ከንቲባ አቶ ጌታሁን ቢኒያም እንደተናገሩት በከተማ አስተዳደሩ የከተማ ልማታዊ ሴፍትኔት መርሃ ግብር ከ3000 በላይ እማውራና አባውራዎችን ተጠቃሚ እንደሚያደርግም ተናግረዋል። በዚህ የከተማ ልማት ሴፍትኔት መርሃ ግብርም በሚዛን አማን ከተማ በሁለት ዙሮች ተግባራዊ የሚደረግ ሲሆን በመጀመሪያው ዙርም አሁን ላይ 1586 የሚሆኑ እማውራና አባውራዎች ተጠቃሚ ይሆናሉም ተብሏል። በከተማ አስተዳደሩም የፕሮግራሙ ተጠቃሚ እንዲሆኑ የታቀፉት የደሃ ደሃ ተብለው የተለዩ የህብረተሰብ ክፍሎች መሆናቸውንም ገልጸዋል። ከእነዚህም መካከል 254 የሚሆኑት ደግሞ የህብረተሰብ ክፍሎች በቀጥታ የሴፍትኔቱ ተጠቃሚ ይሆናሉም ብለዋል። እነዚህ የሴፍትኔት ተጠቃሚዎች በአምስት ዘርፎች ተደራጅተው ወደ ስራ የሚገቡ ሲሆን ከእነዚህም አካባቢ ጥበቃ፣ ጽዳትና ውበት፣ በደረቅ ቆሻሻ ማሰባሰብ፣ በአነስተኛና መለስተኛ መሰረተ ልማት ዝርጋታ ማስፋፋት እንዲሁም በአረንጓዴ ልማት ዘርፍ ስራዎችም ተጠቃሽ መሆናቸውንም ገልጸዋል። በዓለም ባንክ የሚደገፈው የምግብ ዋስትና መርሃ ግብር ተግባራዊ በተደረገባቸው አካባቢዎች በርካታ ዜጎች ከድህነት በማውጣት ራሳቸው እንዲችሉ በማድረግ ረገድ ጉልህ ሚና መጫወቱንም ተመላክቷል። ባለፉት ዓመታት በመንግስት ዋና ዋና ከተሞች የዜጎች የምግብ ዋስትናና የስራ ዕድል ፈጠራን ለማረጋገጥ ከፍተኛ ትኩረት ተሰጥቶ እየተሰራ ነው። የከተማ ልማታዊ ሴፍትኔት ፕሮግራም ተቀርጾ በከተሞች ከ2009 ዓ.ም ጀምሮ ተግባራዊ በማድረግ ወደ ስራ መገባቱም ይታወቃል።